ኃጢአትን ክፋትን በተባበረ ክንድ ማሸነፍ ስላቻላችሁ እንኳን ደስ ያላችሁላችሁ ፈልጋለሁ። ይህ ቀን ኢትዮጵያውያን ተደምረው በፍቅር በይቅርታ በኢትዮጵያ ሰማይ ላይ ፍቅር እንዲዘንብ ያደረጉበት ዕለት ቢሆንም ይህን የማይፈልጉ ኃይላት በተጠና በታቀደ መልኩ ሙያን ታግዘው ይህን ደማቅ ስነ ስርዓት ለማለፍረስ፣ ለማበላሸት፣ የሰው ህይወት ለመቅጠፍ፣ ደም ለማፍሰስ ከፍተኛ ጥረት አድርገዋል። አጠቃላይ ዓላማቸው የጨነገፈ፣ ያልተሳካ፣ የከሰረ፣ የወደቀ ቢሆንም ጥቂት ኢትዮጵያውያን እንዲጎዱ ሆኗል። ህይወታቸው ያለፈ ጥቂት ሰዎችና የቆሰሉ ሰዎች አሉ። በመጀመሪያ ለዚህ ክብር ዓላማ ለኢትዮጵያ ፍቅርና ይቅርታ ሲሉ ህይወታቸውን ላጡ ወንድምና እህቶቼ፣ ለቆሰሉ ወገኖቼ፣ ቤተሰብ ሁሉ መጽናናትን እየተመኘው የዛሬ መስዋዕትነት ለኢትዮጵያውያን ፍቅር፣ ለኢትዮጵያውያን ሰላም፣ ለኢትዮጵያውያን አንድነት የተከፈለና ሁሌም የምናስታውሰው እንደሆነ ነገር ግን ኢትዮጵያውያን እቺንም ቀን ያመጣ ነው በመስዋዕትነት ብዙዎችን አተንበት ያመጣ ነው ቀን ስለሆነ ከመስዋዕት ውጭ ያላገኘ ነው ከመስዋዕት ውጭ የማንጠብቀው መሆኑን ድጋሚ እየተማርንበት ዕለት ነው። የሆነ ሆኖ ዛሬም ለኢትዮጵያውያን ወንድሞቼ ላበስር የምፈልገው ፍቅር ያሸንፋል፣ ይቅርታ ያሸንፋል። መግደል መሸነፍ ነው። መግደል መዋረድ ነው። በደስታ አንድ ሆኖ ሀገሬ የሚልን ህዝብ በራሱ ዜጋ ሰዎች አቅዶ አስቦ እንዲጨነግፍ መስራት ትንሽነት ነው። ኢትዮጵያውያን ግን ትንሽ አይደለንም፣ ትልቅ ህዝቦች ነን። ከትንንሾች ጋር ወርደን ትንሽ አንሆንም። ይህንን ቀን ደስታችን ለማጨለም፣ ፍቅራችን ለማጨለም፣ አንድነታችን ለማደፍረስ ያሰባችሁ ኃይሎች አልተሳካላችሁም። ኢትዮጵያ አሁንም ለፍቅር፣ ለይቅርታ፣ ለአንድነት የዘረጋችው እጇ አይታጠፍም። በኢትዮጵያ ሰማይ ላይ የሚዘንበው ሰላምና ፍቅር አይቀየርም። ይህ እንዲሆን የምትተጉ ሰዎች ትናንት አልተሳካላችሁም፣ ዛሬ አልተሳካላችሁም፣ ነገም አይሳካላችሁም። አሁንም ልመክራችሁ የምፈልገው ከዚህ እኩይ ተግባር በመመለስ መንግስትና ህዝብ ወዳልተገባ አቅጣጫ እንዳይሄዱ ጥንቃቄ ማድረግ ቢቻል መታረም ቢቻል መልካም ነው ብዬ አስባለሁ። የተቀረው የኢትዮጵያ ህዝብ የጀመረው ልበሰፊነት፣ አንድነት፣ ጠንካራነት እና የመደመር እሳቤ በትናንሽ ኢንሲደንት ወደ ኋላ መመለስ ስለሌለበት ይህንን ነገር ላደረጉ እኩይ ሰዎች ያዘን ሲሆን የተሰዉ ሰዎች ነፍሳቸው በገነት እንዲያርፍ የቆሰሉ ሰዎች እንዲታከሙ ቤተሰብ እንዲጽናና ዛሬ የተሰዉ ሰዎች ቤተሰቦቻቸው መላ ኢትዮጵያዊ ነው። የኔም ወንድሞች የሁላችንም ወንድሞች ናቸው። በደም ከአንድ አባትና እናት የተወለዱም ቢሆን ለሁላችንም እህትና ወንድም፣ ወገን፣ ቤተሰብ ናቸው። ይሄን እያሰብን ሁሌ የምንዘክራቸው የአጠቃላይ ለፍቅርና ለድል ያገኘ የነበረው መስዋዕትነት ማሳረጊያ ይሆናል ብዬ አስባለሁ። ጉዳዩ እንዴት እንደተፈጸመ ዝርዝር ጥናት ፖሊሶች እያካሄዱ ሲሆን ጥናቱ ሲጠናቀቅ ለህዝብ በይፋ የሚገለጽ ይሆናል። እስከዚያው በአካባቢ የነበራችሁ ሰዎች ያያችሁትን የሰማችሁትን ማንኛውንም ምልክት ለፖሊስ እንድታሳውቁ አደራ እያልኩ ተባብረን በመስራት ጥላቻና ክፋትን እናሸንፋለን። ኢትዮጵያ ከጀመረችው የፍቅርና የይቅርታ መንገድ ሊገታት የሚችል ኃይል የለም። የተሸነፈ የወደቀ ሐሳብ ነው። በተሸነፈና በወደቀ ሐሳብ እንደማንቆም ዳግም ላረጋግጥላችሁ ፈልጋለሁ። አመሰግናለሁ። የኢትዮጵያ ህዝቦች የየራሳቸው መለያ ለዘመናት ጠብቀው ያቆዩዋቸው የማንነት መገለጫቸውና የጋራ እሴቶች ባለቤቶች ናቸው። የአብሮነት፣ የመከባበር፣ የመቻቻልና በጋራ ተባብሮ የመስራት
ባህላችንን ወግና ሴቶቻችንን መጠበቅ ደግሞ ለአንድነትና ሀገራዊ ልማት ትልቅ ዋጋ አላቸው። የኛ የኢትዮጵያውያን መገለጫ ሴቶች አንድነት፣ አብሮነት፣ መከባበር፣ መቻቻል፣ መልካምነት፣ እርስ በርስ መዋደድ፣ መተሳሰብ፣ ይቅርባይነት፣ በሰላም አብሮ መኖር፣ በችግር ጊዜ መረዳዳትና አብሮ ችግሮችን መፍታት